ስሜ ሙልቃን ካሴ ይባላለሁ። የፈዘል ቀበሌ የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ በፈዘል ቀበሌ ጉልት ጎጥ ነው። በዛሬው ዕለት ታዳሚ ዘሪሁን ቤት የበለጸገ የገንፎ አዘገጃጀት ምን እንደሚመስል በጋራ እንከታተል። አዝመራው ምኑ እንዴት ነው? ተሰበሰበ? በጣም ያው ተሰብስቧል። እንግዲህ ያው ደህና ናችሁ? እንዴት ነው? አዲስ ደህና ነው? ደህና ነው። ትምህርት ቤት ይሄዳል? ይሄዳል። ያው አዳሜ እንግዲህ ዛሬ የመጣሁት የበለጸገ ገንፎ ዝግጅት እንዴት እንደሚሰራ በሰለጠንሹ መሰረት ልታሳይኝ ትችያለሽ? እችላለሁ፣ አሳይሻለሁ። ምን ችግር አለ? የተዘጋጀ ነገር አለ። እኔ ለምሳሌ አሳይሻለሁ። አዳሜ ይህንን የበለጸገ ገንፎ ለማዘጋጀት ምን ምን ነገሮች ናቸው የሚያስፈልጉሽ? ገንፎ ለማዘጋጀት 3 እጅ ይህን 2 እጅ 1 እጅ ጥሬ አዘጋጅቻለሁ። አሁን የሚደረገው ነገር ተጎምተ ድንች፣ ተካሮት፣ ቲማቲም፣ ተጎመን ኋላ ተበሰለ ወዲያ ደግሞ አብድንጨው ዘይት አደርጋለሁ። አሪፍ አዘጋጅቻ ሳይሻለሁ። አዳሜ ይህንን የበለጸገ ገንፎ ለማዘጋጀት ምን ምን እቃዎች ናቸው የሚያስፈልጉሽ? ይኸው መክተፊያ፣ ተካራው፣ ይሄ ደግሞ ማገንፊያ፣ ይሄ መተጣጠቢያ፣ ይቺ ማገንፊያ፣ ይቺ መቀቀያ። ጎመን አድርገናል። እንግዲህ ድንች አደርጋለሁ፣ ካሮት አደርጋለሁ፣ ቲማቲም አደርጋለሁ፣ ሆን ዘለላ አድርጌ አደርጋለሁ። ኋላ የማገንፊያ እንዲጠቅመን ነው ያርገን እንጠቀማለን። መቀቀል ነው። አይ እንግዲህ አሁን በስሏል፣ ላመሳስልና ላወጣው። አይ አሁን እንግዲህ አጥልዬ ማገንፊያ ይሆናል። አዳሚ አሁን ከዚህ በኋላ ምኑ ነው ደግሞ የምትጠጁው? የተቀቀለበትን ውሃ ነው ውሃ ጋር ጠምሮ። ከዚህ በኋላ ምንድን ነው የምትሰሩ ስራሽ? አይ ይሄ ውሃ ውስጥ ይፈላልኝ ድረስ ያው ይሄን ቀጥቼ ኋላ ውሃው ፈልቶ በዱቄቴን አድርጌ ያው ምን ማድረግ ነው ሲበስልልኝ። አዳሜ ውሃው ከፈላ በኋላ ዱቄቱን እንዴት እና እንዴት አድርገን ነው የምናደርገው? ውሃው ተፈላ በኋላ በሳይኒ በጥብጠን ነፍተን ወንፊቱ በወንፊት ነፍተን በሳይኒ በጥብጠን እናደርገዋለን ነው አይደል? ይሄን አትክልት መቼ ነው የምንጨምረው? አይ ተበሰለ በኋላ። ዱቄቱ ከበሰለ በኋላ ገንፎው ነው? አዎ። ምን ይሁን ብለሽ ነው እስከዚህ እንዴ? ምን ነው በል ማራስ መስለን ነው ምን በላ እባክሽ። አሁን እንግዲህ ዘይት ልጨምር ነው። ውሃው ፈልቷል።
ነው አዳሜ ጉሩንጉጥ እንዳይሆን ሸጋ ሆኖ እንዲገነፋል ቻርኮ ወጥቶ ሲያረጋት ጉሩንጉጥ አትሆን ይሄ ዱቄት እንዴት ነው የተዘጋጀ? ይሄ ዱቄት የተዘጋጀ 3 እጅ ይሄን አንድ እጅ ጥሬ ነው ተዘጋጀ። አሁን ይሄን ያው እንግዲህ በውሃው ሲፈላ ማየሹ በቃ እንግዲህ በጥብጦ ማረግ ነው ሌላ። አዳሚ ለምንድን ነው ግን ዱቄቱን ከማረግስ በፊት ይሄን አትክልቱን ያላደረግሽው? ኧረ አትክልት የሚደረግማ ተበሰለ በኋላ ነው። አሁንስ እየበሰለ ነው እንግዲህ ተጨማሪውን አትክልት ላረግበት ነው። ከዚህ በኋላ ብዙ ሰዓት ተቆያለሽ? የተወሰነ ነው የሚቆይ። አዳሜ ከዚህ በኋላ ምንድን ነው የቀረሽ ስራ? ከዚህ በኋላ እንግዲህ በሰለ ያው አውጥ ወጣ በኋላ ያው ድምጽ ማረግ ነው። ጨው ማረግ ማለት አዳሜ ለምንድን ነው ይሄንን ጨው ግን አሁን ከወጣ በኋላ የምታደርጊው? አይ እዚያው ላይ ቢደረግበት ያው ተኖ ስለሚፈላ አሁን ተወጣ ወዲያ ነው የሚያስፈልገው እዚህ አይነት ጨው። አዳሜ ይሄንን ገንፎ ግን ሁሉም የቤተሰብ አባላት ቢበላው ጥሩ ነው ትለሽ ታስቢያለሽ? የቤተሰብ አባላት ሁሉም ሰው ቢበላው ጥሩ ነው እና ግን አስፈላጊ የሚሆን የህፃናትና የእርጉዝ ሴት የመጫቶች ነው። እንግዲህ አበጃጀነው የሰራነውን ነገር እስቲ ጭቅመቱ ቅመሙ። ይሄ ነገርስ በጣም የሚጣፍጥ ብናች ይጣፍጣል። ያው እንግዲህ ቤተሰቦች ያው እንዲህ እያደረግን እንመገባለን። የህፃናትም የምንም ያው ሸጋ ነው። አዳሜ እስቲ እንግዲህ አሁን ብዙ ነገር አሳይተሽኛል እና እንደው ለህብረተሰቡ የምታስተላልፊው መልእክት ካለሽ እድሉን ልስጥሽና መልእክት አስተላልፊ። እንደዚህ አይነት ምግብ እያዘጋጁ እንዲመገቡ እመክራለሁ። አዳሜ ያው እንግዲህ አሁን ብዙ ነገር አሳይተሽኛል እና ይሄንን ያየሁትን ነገር እኔም ለሌሎች አስተላልፋለሁ። አንቺ ግን ምግብሽን ሰጠሽ ይሄን ሁሉ ነገር ላደረግሽልኝ በጣም ነው የማመሰግንሽ። እግዚአብሔር ይስጥልኝ። በደህና ሁኚ። ለሰላም ደህና ሁኚ። ደህና ሁኚ። እንገናኛለን። እሺ በቅርብ ቀን እመጣለሁ። በስ ስልክ ደውይልኝ። እሺ እንግዲህ ተመልካቾቻችን ያው በዛሬው ዕለት ከአዳሜ ዘሩን ቤት የበለጸገ የገንፎ አዘገጃጀት ምን እንደሚመስል ተመልክተናል። ይሄንን የበለጸገ የገንፎ አዘገጃጀት ለሁሉም የቤተሰብ አባላት ቢመገቡ ጥሩ ነው። በተለይ ግን ለነፍሰ ጡር ለሚያጠቡ እናቶችና እድሜያቸው ከ6 ወር እስከ 2 አመት ለሆኑ ህጻናት ቢሰጡ የእናቶችና የህጻናትን ጤና መጠበቅ ስለሚቻል ሁሉም የቤተሰብ አባላት ይሄንን እንዲጠቀም ስል መልእክቴን አስተላልፋለሁ። አመሰግናለሁ።